ቀጣዩ ተወራዳሪያችን ያሬድ አበበ። ያሬድ ዝግጁ ነህ? እንኳን ደህና መጣ። እንኳን ደህና ቆየህ። የሁለተኛው ዙር ውድድር የመጀመሪያውን ስታዩ ከፍ ብሏል። እስካሁን የምታየው ሞራል እንዴት ነበር? አሪፍ ነው። በጣም ከባባድ ሲሆን ያለ ከአንተ ቀድሞ የነበሩትን አይተህ በደንብ ተዘጋጀ? በደንብ። አንዳንዴ ውድድር ላይ መጨረሻ አካባቢ መሆን ጥቅም አለው ይባላል። ትጠቀመዋለህ? ሲሆን መልካም እድል። እሺ ትሽኮረመማለች ደግሞ እስኪያገኟት፣ ትሽኮረመማለች ደግሞ እስኪያገኟት። ስሜ ያሬድ አበበ ይባላል። የተወለድኩት እዚሁ አዲስ አበባ ነው። የትምህርት ደረጃ 12ን ጨርሼ አሁን ቲኤምኤስ የሙዚቃ ትምህርት ቤት አንደኛ ዓመት ተማሪ ነኝ። ወደ ሁለተኛ ዓመት አሁን ማለት ነው። የሙዚቃ ጅማሮ ልጅ እያለን ወደ ስድስተኛ ክፍል አካባቢ ሙዚቃ አስተማሪ ያው ሁልጊዜ አላ እንትን ስል አንተ እኮ ምናምን እንደዛ ድምጽህ ምናምን አሪፍ ነው ምናምን በሚለው ነው ሙዚቃ ውስጥ የገባሁት። ከዛ በኋላ አንድ ሰው እያየኝና ጠራኝ ባና ቱሪዝም ውድድር ላይ። እዛ ውድድር ላይ ሁለተኛው ጥቼ ሰርተፊኬት ተሰጠኝ። ከዛ እዛው ሰውየው ጋር እስከ ስምንተኛ ክፍል ምናምን እዛ እንትን አልኩኝ። ጥለት ኳይር የሚባል ቲም አለ። አሁን ላይ ሪየርስ የምናደርገው እዛ ነው። ቮካል ትሬኒንጎች፣ የተለያዩ ሃርመናይዝድ ስራዎች፣ ያልተለመዱ እንደ መረዋ ኳይሮች አለ አይደል? አካፔላ ኳይርስ፣ እንደዛ ነው አሁን እየሰራ ያለሁት። ከዱቃሩ በላይ ካይታቱኬ ሀያሌ ልዩ ጣዕም ያለው ፍቅር ታሪኬ። እንዲሁም የእኔ ቤተሰቦች ሙዚቃ በጣም አላ በጣም የሚወዱ ናቸው። ለእኔ ምንም ነገር ከማድረግ ወደ ኋላ የሚመር ማለት በሙዚቃ ምንም ነገር ጠይቄ አላደርግም ምናምን የሚሉኝ ነገር የለም። በሙዚቃው ደረጃ ማለት ነው። ዘፍንላቸዋለሁ፣ በግድ ዘፍናለሁ። እሱ እሺ አይለንም። እንትን ብታንጎራጉ ብትዩ ቤት እኛ እያል ቤቢ እባክህ እንትን በል ለምን ነዋ። እንደው ማናን በግልም ስንሆን እስቲ ቤቢ በልለዋለሁ። ከውስጤ ፍቄ ማልዘነጋው ቀርቤ ላውጋው ከመድረኩ እንዲህ ነበረ ታሪኩ። የደሞ አዲስ የመጀመሪያ ልየታ የነበረ ጊዜ ላይ የልጆችን ወደ ውድድሩ ለማምጣት በጣም የተለያዩ ቀናት ላይ የመለየት ስራ ሰርተን ነበር ከባለሙያ ጋር በመታገዝ ና ከመጡ ልጆች መካከል አንደኛው ያሬድ ነበር ና በሰዓቱ ሲመጣ ድሬድ ነበረ። ያው ሉኪንግ ላይ አውቻቸው ነበር ና በማግስቱ ይመስለኛል አልፋችኋል ወድቃችኋል እንኳን አላልናቸውም ና ቴሌግራም ላይ ግሩፕ ከፍተን ነበርና እዛ ላይ ይኸው ተቆረጥኩልሽ የሚል ቴክስት ላከልኝና ደንግጬ ነበር መጀመሪያ። ግን ያንን ያሳየኝ ነገር ኮሚትድ መሆኑን አይቼበታለሁ። ባላገራዊ ድም በጣም እከታተል ነበር። እነ ዳዊት ጽጌ ምናምን በጣም በቃ በጣም ወዳቸው ማከብራቸው አርቲስቶች ናቸው። እነ ኢሳያስ የሉም በቃ ኢትዮጵያ ውስጥ ገብቶሻል። በጣም ከባድ ጎበዞች ናቸው እና እነሱን በጣም አይ ነበርና ባላገሩ እስከ ሶስተኛ ዙር ተወዳድሬ ያለው እና የባላገሩ ድጋሚ ምዝገባ መጀመር ነው ወደ ሙዚቃ ውስጥ ድጋሚ በደንብ አላ ዲፕሊ ሰጥቼ ጊዜን እንድገባ ያደርገኝ ማለት ነው። በደሞ አዲስ ገብቻለሁ። ገብቼ ብቻ አልቀርም በስነ ስርዓት ስልሽ አንድ ትልቅ ደረጃ ላይ እንደምደርስ እርግጠኛ ነኝ የምር ማለት ነው። በዋልታ የኑሮ ደጋፊ የመንፈስ አለኝታ ነፍሴ ወደደችሽ ጥሩነትሽን አውቃ።
የበላጥህን በሌል አይናማሎ ጋር ጠፋይ ሳይነግ የኔ ሸበላጥህን በሌል አይናማሎ ጋር ጠፋይ ሳይነጋ ምነው በሌሊት በብርዱ ታየሽ መንገዱ ምነው በሌሊት በብርዱ ታየሽ መንገዱ ቼኒ ሎጋ አዎ ይገላ አዎ ይሰውነ እርም ሆነ ወዶ መሰንበ እንደቃጀ እንደባንንኩ ከረም ቋታ ሷን ያልኩ በላጥህን በሌል አይናማሎ ጋር ጠፋይ ሳይነግ የኔ ሸበላጥህን በሌል አይናማሎ ጋር ጠፋይ ሳይነግ ምነው በሌሊት በብርዱ ታየሽ መንገዱ ምነው በሌሊት በብርዱ ታየሽ መንገዱ ቼኒ ሎጋ አዎ ይገላ አዎ ይሰውነ እርም ሆነ ወዶ መሰንበ እንደቃጀ እንደባንንኩ ከረም ቋታ ሷን ያልኩ እንደቃጀ እንደባንንኩ ከረም ቋታ ሷን ያልኩ ያሬድ እንኳን ደህና መጣ። ቆየሽ? ምንም አስተያየት የለኝም። በጣም ቆንጆ ነው። በጣም ደስ ይላል። በርታ፣ ጠንክር። በጣም አመሰግናለሁ። ሞክሺ እንዴት ነሽ? ሰላም ነው? እንኳን ደህና መጣ። እንኳን ደህና ቆየሽ። አመራረጥህ በጣም ደስ ይላል። የቀልባችንን ገዝተኸዋል ብዬ አስባለሁ። ያው እንደሷ ነው የኔም ሀሳብ። ምንም አስተያየት የለኝም። አመራረጥህ ደስ ይላል። ተባረክ፣ ጠንክር፣ በርታ። ቴንክ ዩ። በጣም አመሰግናለሁ። እሺ ያሬድ፣ በጣም ቆንጆ ነው። ትንሽ የመተማመን ራስ ላይ የመተማመን ነገር ትንሽ ጎደል ያለ ይመስለኛል። እሱ ላይ በደንብ አድርገህ መስራት አለብህ። ስለምትችል እመን፣ በቃ እችላለሁ ብለህ ማመን ነው የሚጠበቅብህ። የሆነ ሰዓት ላይ ጥንቅቅ ነገር በጣም በቃ የሆነ ትፈራለህ። የሆነ ወጣ ይሆን አልወጣ እያልክ ማለት ነው። ሌቲት እዚህ ጋር ስትመጣ ልምምድ ላይ እንደሱ አድርግ። እዚህ ስትመጣ ግን መልቀቅ ነው ያለብህ። ጥሩ ነው የምትጫወተው። አሪፍ ነው። መልካም እድል። በጣም አመሰግናለሁ ያሬድ። ደስ ይላል በጣም ያሬድ። ወደ ቦታ